የሙዚቃ ዳሰሳ ሰዓታችን ደርሶ ተገናኝተናል። ዛሬም በመረጥነው አንድ የሙዚቃ ጉዳይ ቆይታ ይኖረናል። ለቆይታችን የነጻነት መለሰን ቆየት ካሉ የሙዚቃ ስራዎች መካከል ለኔ ነው ስጦታ የተሰኘውን ሙዚቃ መርጠናል። ሙዚቃው በኢትዮጵያ ሙዚቀኞች ማህበር በ1977 በድርቅ ለተጎዱ ዜጎች የገቢ ማሰባሰቢያ በተሰራው ብሩህ ተስፋ እሸት በተሰኘው አልበም ውስጥ ከተካተቱ በርካታ ስራዎች መካከል የሚጠቀስ ሲሆን ግጥሙ በአንጋፋዋ የግጥም ደራሲ ዓለም ፀሐይ ወዳጆ ተጽፎ ዜማው ደግሞ በሲራክ ታደሰ ተደርሷል። ሙዚቃው በፍቅር ህይወቷ ውስጥ ያጋጠማትን መገፋትና መከዳት ስጦታዋ ስላደረገች አንዲት ምስኪን አፍቃሪ ሴት በአማሩ ዜማዎች ይነግረናል። ለሚደርስባችሁ ጥቃት፣ ለሚያጋጥማችሁ መከራ የምትሰጡት ምላሽ ምን አይነት ነው? ደና ሰንብቱ ተብላችሁ ሳታስቡ ስትሸኙ ተስፋ በመቁረጥ ትወድቃላችሁ ወይስ ያንን ነገር ሀብት አድርጋችሁ ትለውጣላችሁ? እዚህ ላይ የምንመለከታት ገጸሰብ ነጻነት የምትጫወታት ተሸኝታ ቻው ተብላ አፍቃሪነቷ እንዳለ ሆኖ ተከርታ ተርቃ፣ እሷ ግን የመጀመሪያውን ፍቅር ከማማረር መቼ ቀን ያገኘሁህ ከማለት ይልቅ እንዴት ፍቅርን ሀብት አድርጋ በምን ያህል ነገር እንደምትመነዝረው የሚያሳይ ሙዚቃ ነው። ናሁና ፍቅር ለድሜ መማዘመ ሸኘኛ ዝኘ ስጠራኝ መቅረቤ። ስትጀምር እንደሰማችሁት ጤናህን ናፍቄ ለድሜ መማጸኔ፣ ስትሸኘኝ አዝኜ ስጠራኝ መቅረቤ፣ ስትመጣ መሳቄ ስትሄድ መከፋቴ፣ ለአንተ ምንም አይደል ለእኔ ነው ንብረቴ። ምን አይነት ታዛዥነት ውስጥ እንደቆየች ምን አይነት ትህትና እያሳየች ፍቅሯን እንደተንከባከበች የሚያሳዩ ስንኞች ናቸው። ጤናህን እናፍቃለች፣ ጤናውን ሁሉ ጊዜ ትናፍቃለች። ለእድሜህ ማጸናለሁ አለች ፈጣሪዋ ፊት በተንበረከከች ቁጥር። እባክህ እድሜውን አርዝምልኝ፣ ሂጂ ስትባል ትሄዳለች፣ ነይ ስትባል ትመጣለች። ይህንን ስላደረግኩት ያ ነገር አሁን የእግር እሳት ይሆናል አይደለም ትለው፣ ከዚህ በተቃራኒ ስትመጣ መሳቄ ስትሄድ መከፋቴ፣ ለአንተ ምንም አይደል ለእኔ ነው ንብረቴ። የሚያስገርመው ይሄ ንብረት የመሆን ሀሳብ እስከ መጨረሻው የግጥሙ ስንኞች ድረስ ተከትሎ ነው የሚሄደው እና ይህንን ስንመለከት ወደ ዋናው ሰራዊት ውስጥ እንገባለን። ሁላችንም እንደምንረዳው ያመኑት ሲከዳ ማዘን፣ የተደገፉት ሲወድቅ መሰበር ሰዋዊ ባህሪ ነው። ዓለም ፀሐይ ወዳጆ በዚህ ሙዚቃ በሰነጆቻቸው ሀሳቦች የመከዳትና የመገፋትን ስሜት በሌላ መልኩ አሳይታናለች። ብቻ ለነበርነው ላይጠገበው ቀን፣ ላሰኘኸኝ ፍቅር ለሆነኝ ሰቀቀን፣ ለጊዜው ለወቅቱ አብረን ላወጋ ነው ታምኜ መኖሬ ምን ጊዜም ቅርሴ ነው። ስለ ሰውየው አይደለም የተናገረች ያለችው፣ አፍቅራው ስለነበረው አካል አይደለም የተናገረች ያለችው፣ ግን ብቻ ስለነበሩበት ጊዜ ለማን ብቻ ለነበር ነው ማለትም ብቻችንን ለነበርንበት ለዛ ለማይጠገበው ቀን። ቀጥሎ ደግሞ ፍቅር ፍቅር እንድልል አሰኘኸኝና ለሆነኝ ሰቀቀን፣ ለማን ለጊዜው ለወቅቱ አብረን ላወጋ ነው ታምኜ መኖሬ ምን ጊዜም ቅርሴ ነው። ለእኔ የከበረ ብርቅዬ ስጦታ ፍቅርህን አኑሬ መስጠቴ ነው ቦታ። አንተን እንዳወድህ ላረከው ውለታ አመሰግናለሁ ለእኔ ነው ስጦታ ትላለች። እንኳንም ወደድኩ፣ እንኳን እነዚያ ሁሉ በደሎች ደረሱ፣ እንኳን ላማርር፣ እንኳን የጅል ሊስጥህልን ላመሰግንህ ዛሬ እፈልጋለሁ ትላለች። ማን ነው ለጠፋው የመጣን ነገር መርቆ የሚሸኝ ንብረት አድርጎ በውስጡ ደግሞ የሚያስቀር እስከ መጨረሻው ስንኞች ድረስ ይህንን
حساب ايات انا كرتشو ستير برسونوا من مركز الجنة በምናልፈባቸው በየትኛውም የህይወት መንገድ ውስጥ በደግም ሆነ በክፉ የምናስተውሳቸው ሁሉ ትዝታዎቻችን ናቸው። ታዲያ እኚ ትዝታዎች ለተደሰትንበት በጎ ላዘንበት ደግሞ መጥፎ ትውስታ ስለመሆናቸው ማይካድም። በዚህ ሙዚቃ ግን በተለየ መልኩ ትዝታ እንደ ወርቅና እንደ እንቁ ሀብት ሲሆን እንመለከታለን። የውስጤ ትውስታዎች አሉኝ ትላለች። ባሰብኳቸው ቁጥር ሀብትንን የሚሉ አፋውጥተው ትውስታዎቿ ትዝታዎቿ የፍቅር ገጠመኞቿ ዛሬ ሲታወሷት በሐዘን የሚያብከነኩናት ሳይሆኑ አፍ አውጥተው ወይም ደግሞ በአርምሞ ጮኸት ሀብትሽ ነን ይሏታል። ይህን ድምፅ ነው ውስጧ የሚያሰማት እንጂ ተናለጂ ዛሬ እሱ ሌላ ስጋ ነው ያለው ወይም ደግሞ እንደዚህ የሆነ ነው እንዲህ ያደረገ ነው ይለፋሽ ይልፋስ ስትጠሪ መቅረብ ሂጂ ስትባይ መሄድ ሲመጣ ፍንድቅ ብሎ መሳቅ ሲሄድ መከፋት አንድ ቀን ተቆሳተሽ አታቂ አንድ ቀን ልብ ገዝተሽ አታቂ ማለት ለሚሏት ውስታዎቿ ሀብትሽ ነን ተንከባከቢ ማንም ያልታደለው ፍቅር አለኝ መሰረት በውስጥ ያስቀምጬ ያደረኩት ንብረት አንተን እንድወድህ ላረከው ስጦታ አመሰግናለሁ ለኔ ነው ወለታ ይላል። ሀብት ብዙ ካሬ ሜትር ቦታ ወርቅ አልማዝ እንቁ እነዚህ ነገሮች ገንዘብ ሊያወጡ የሚችሉ ነገሮች ናቸው። የውስጥ ሰላም ግን ከዚህ የበለጠ ሀብት እንደሆነ ነው በተግባር መተሰል ያውም ተከርቶ ያውም ቻው ተብሎ ተሸኝቶ ያውም ሳይታሰብ ተጥሎ ተሂዶ በዚህ ልክ አሁንም ያለፉትን ጊዜዎች ና አሁን ፈልጋለሁ የሚል ስሜት የለም። ያኛው አካል ምንም ነገር ላይ ይሁን ምንም ነገር ላይ ይሁን ናልኝ አሁን ናፍቄያለሁ የሚል ስሜት የለም። በተቃራኒው ደግሞ ካንተ ጋር ነው የነበርኩባቸው እነዚህ ቀናት የተረገሙ ይሁን የሚል ሐሳብ ያስተላልፋል። ከዛ ይልቅ ያለፉት ነገሮች ሁሉ እንኳን ሆኖ በውስጤ ባሰብኳቸው ቁጥር ደስታን የሚደግሱኝ ሰላም የሚሰጡኝ ከብዙ አንጡራ ሀብቶች የሚበልጡብኝ ናቸው። ምኖቹ ያለፉት ነገሮች አንዳንድ ጊዜ ልክ እኔ አሁን ልክ እንደማስበው ከፋና ስቱዲዮ ወጣና መሳበላለሁ። ቡና ከጠጣው በኋላ ቡና የጠጣው ሳይሆን ቡና ከጠጣው በኋላ ይሄንን የነጻነት መለሰን ለኔ ነው ስጦታ የሚለውን ፕሮግራም አዳምጣለሁ። አንዳንድ ሙዚቃዎች ሆቴል ቤት ተሄደው የሚደመጡ በጭፈራ የሚዘከሩ የሚታወሱ ሳይሆኑ ጊዜ ተመድቦላቸው ቁጭ ተብለው ወይም ደግሞ ገደም ተብለው የሚደመጡ ናቸው። እንደዚህ እንደ ወይን የሚጣጣም ተመልካቾች ለዛሬ በሙዚቃ ጉዳያችን የነጻነት መለሰን ለኔ ነው ስጦታ የተሰኘውን ሙዚቃ በጥቂቱ ዳሰስን። ቆይታችን የተከታተላችሁትን ይመስል ነበር። ስለዚህ አጫውተን አመሰግነን ቸር ቆዩ።